ኢራን እና ሩሲያ በጦር መሳሪያ ምርት ዙሪያ በጥልቅ መምከራቸው ተነግሯል በሌላ ዜና ደግሞው የፈረንሳይ የጀርመን የአሜሪካና የእንግሊዝ መንግስታት ኢራን በዩራኒየም ምርቷ መግፋቷን እጅጉን አሳስቦናል ሲሉ አስጠንቅቀዋል ኢራን በበኩሏ ኢዩ ሶስት በመባል የሚታወቁትን ሀገራትና አሜሪካ የወጡ ማስጠንቀቂያ ለራሳቸው የመጥፊያ ጩኸት ነው ስትል በአጻፏ አስጠንቅቃለች ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናድ ከትንታኔ ዘገባው ጋር ጋር ትዕግስቱ በቀለ ነኝ አይን በከፋ ስጋትነት ነው የምትታያው ኢራን እስራኤልና ኢራን አይንና ናጫ ሆነው በመካከለኛው ምስራቅ ቀጠና የመፋጠጣቸው ነገር ለድፍን አለም የጥፋት ስጋትን ጋርጦ ባለበት በዚህ ወቅት አሜሪካ እስራኤልን ለዩክሬን ጦር መሳሪያ ትሰጥ ዘንድ ጫናዋን ማበርታቷ በሩሲያና እስራኤል ዘንድ ውጥረት እንዲጦስ ማድረጉ ይነገራል እስራኤል ለዩክሬን ወታደራዊ ድጋፍ የምታደርግ ከሆነ ሩሲያ ለአንዳች ማንገራገር እስራኤልን ለማጥቃት መወሰኗን ገልጣ ማስጠንቀቃታለች ሩሲያ ይህንን ማስጠንቀቂያ ለእስራኤል መስጠቷን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ማብራሪያ የወታደራዊ ድጋፍ ለዩክሬን ከመስጠት ይልቅ ሩሲያና ዩክሬንን ለማደራደር መሞከር እንደሚቀላቸው ፍንጭ ሰጥተዋል ነው የተባለው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለዩክሬን ወታደራዊ ድጋፋቸውን አይሰጡ ከሩሲያ የእሳቱ ላንቃ ሊከፈትባቸው ሆኗል ያንን በተገቢው ማስጠንቀቂያው ደርሷቸዋል በአንጻሩ የወታደራዊ ድጋፋቸውን ለዩክሬን አይከለክሉ የወዳጃቸው ያለችው ሀገር ለዚያውም ከእስራኤል በፊት እኔን ያርገኝ የምትለው ሀገር አሜሪካ ፊቷ እንደ እሳት ሲገርፋቸው ታይቷቸዋል ታዲያን ሁለ ለጋዜጠኞች መግለጫ ሲሰጡ እንዲህ አሉ ሀገሬ የሰብአዊ ድጋፏን ለዩክሬን ብትሰጥ ይበጃል ለምን ካላችሁ ደግሞ እያንዳንዳችሁ ታውቁታላችሁ አንድ ምሳሌም ልንገራችሁ በቤቱ ይበላው የሌለው ሰው የሚያበስልበትን ምንቸት ምን ይተርፈውና ይጥደዋል ሲሉ የቤታቸውን ገበና ላለመግለጥ በሾላ ድፍን ተናግረዋል አሩሲያ በዩክሬን ጦርነት ከከፈተችበት ጊዜ ጀምሮ እስራኤል ለዩክሬን የተሰብአይ ድጋፍ ማድረጓ እንጂ አንዴት የተሽጉት ሰጥታለች የሚል ዜና ተሰምቶ አውቅም የአሜሪካ ባለስልጣናት በበኩላቸው እንደሚሉት የዚያ የመካከለኛው ምስራቅ ቀጠና ሁለቱ ባላንተ ሀገራት ከሆኑት እስራኤልና ኢራን ኢራን ለሩሲያ የሰው ጦሮ አውሮፕላኖቿን ና ባለስቲክ ሚሳይሎቿን በገፍ መስጠቷን እያነሱ እስራኤልን ስለምን ከምዕራባያኑ ጎን ቆማ ለዩክሬን የወታደራዊ ድጋፏን አትሰጥም ሲሉ እስራኤልን እየገፋፏት ነው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሲኤንኑ ጃክ ቻፐር ጋር በነበራቸው ቃለ ምልልስ ሁለቱ በጦርነት ውስጥ ያሉት ሀገራት ሩሲያና ዩክሬን በአደራዳሪነት ሀሳብ ቢያቀርቡልኝ ያላንዳች ማመንታት በማሸማገሉ ስራ እገባለሁ ነው ያሉት ኔታንያሁ በጥልቁ ማብራሪያቸውን በዩክሬንና በሩሲያ መካከል ገብተን የምናደራድረውና ሰላም እንዲወርድ የምንፈልገው አለም የሰላም መሰረቷ ከተናጋ ባላንጣችን ኢራን የኒኩሌር ጦር መሳሪያ እንድትታጠቅ ያደርጋታል ያለበለዚያ ግን ኢራን ይህ አለም የሰላም መሰረት ከተናወጠ ግርግር ለሌባ ያመቻል ነው ያንን የጀመረችውን የኒ ለር ጦር መሳሪያ ሰርታ ትታጠቃለች ሲሉ ገልጠዋል ባለፈው መጋቢት ወር የቀድመው የእስራኤሉ ጠቅላይ ሚኒስትር ነፍተሊ ቤኔት በሩሲያና በዩክሬን መካከል ለማደራደር ተጠይቀው እንደነበረና ቤኔት ወደ ሞስኮ ተጉዘው ከሩሲያው ፕሬዚደንት ቪላዲሚር ፑቲን ጋር በአካል መነጋገራቸውና ከዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪም ጋር የስልክ ውይይት ማድረጋቸው ይታወቃል ቢሆንም ግን የናፍታሊ ቤኔት ጥረት ያለ ስኬት መቅረቱም አይዘነጋም እስራኤል ከሩሲያ ጋር ያላትን ግንኙነት ቆርጣ መጣላት ታስበው ምክንያቷ ደግሞ ከበስተግራዋ ከምትገኘው ሶሪያ ምድር ነክሰው የሮቄት ጥቃታ በላይ የሚያፈሱባት በርካታ ኃይሎች ከሩሲያ ጋር ተጣምራ በአየር የምትደበድብበት መስመር ይቋረጥና እነዚያ ጠላቶቿ ፍስስ ይሉባታል እናም ከሩሲያ ጋር ያላት ጥብቅ ቁርኝት ላፍታ ሲቋረጥ ቀርቶ ሲጎሽ እየታያት ያንገፈግፋታል እስራኤል እስራኤል ከሩሲያ ጋር ተቃቃረች ማለት ሌላ መዘዝ በቀጥታ ከቀጠናዊ ባላንጠዋ ኢራን ጋር መላ ተሟነውና ኢራን ደግሞ በዚህ ወቅት ከሩሲያ ሰላም ይሁን ከቻይና ጋር በትብብርና በወዳጅነት ልኬት የሚመዘን ሳይሆን የመሳለ መሳነት አንድነት ያላት ሀገር ሆናለች ወዲህ ደግሞ የሩሲያ ሁነኛ ወዳጅና አጋሯ ሀገር ቻይና በቅርቡ ለኢራን ባንች የመጣ በኔነውና ነውና ብምረዋይ ማሬ ማለቱ አይዘነጋም አሩሲያን ብትሆን በኢራን ስሪቶቹ የሻሂድ 136 እና የካሚካዝ የሰዋልባይ ጦር አውሮፕላኖች የጫማዋን ያህል ቀርበዋታል በጦር ሜዳ ተጋጣሚዋን ዩክሬንን አሰነቷን አስጨርሳባቸዋለች እናም ታዲያ አሁን እስራኤል በዚህ ሁሉ ጥልፍልፍ መረብና ወጥ መዱስ ተይዛ ከዩክሬን ጎን ተሰልፋ የጦር መሳሪያና ወታደራዊ ድጋፏን ብትሰጥ የብዙ ሀገራት የቁጣ ማአቶ ይህንን ደግሞ እስራኤል በተገቢው ታውቀዋለች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሩሲያው ፕሬዚደንት ቪላዲሚር ፑቲን ጋር ግልጥ ቅርርብና ወዳጅነት እንዳላቸውን በይፋ ይናገራሉ አሜሪካ ደግሞ ከአንድ የእስራኤል መሪ ይህንን የመሰለ የወዳጅነት የእምነት ቃል መስማት የሰይፍ ስለትን በጉሮሮ የመዋጥን ያህል ሆኖባታል የአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ አንቶኒ ብሊንከን ይህንን የኔታንያሁን ንግግር እያሰላሰሉ የግንባራቸው ስር እስኪተረተር ድረስ ጥርሳቸውን ሲነክሱ ታይተዋል ይላል የኒውስ ማክስ ዘገባ በቅርቡ አሜሪካ በኢራን የጦር መሳሪያ ማከማቻ ላይ የፈጸመችውን የአየር ጥቃት አስመልክታ ሩሲያ ተመሳሳይ ማስጠንቀቂያ ለእስራኤል መስጠቷና የቁጣዋ እሳት መንደዱ ይታወቃል ይሁንና የእስራኤሉ የውጭ ጉዳይ ሚኒስትር ኤሊ ከሆን ከአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በቅርቡ በተገራኙበት ወቅት እንደተናገሩት ከሆን በቅርቡ ወደ ኪቭ ለመጓዝ እቅድ እንዳላቸው መግለጣቸው አይዘነጋም በኢራን የተፈጸመውን የአየር ጥቃት ሩሲያ በቁጣና ማስጠንቀቂዋ በአሜሪካ ላይ ስትወርድ የፔንታጎኑ የፕሬስ ክፍል ኃላፊው ብርጌዴር ጀነራል ፓትሪክ ረይዳር በሰጡት ማብራሪያ አንድም የአሜሪካ ኃይል ከጥቃቱ ጋር በተያያዘ እጁ እንደሌለበት መግለጣቸው ይታወቃል ደ ዋል ስትሪት ጃርናል ኒውዮርክ ታይምስ ባሰራጩት ዘገባቸው ደግሞ ከዚያ የኢራን የጦር መሳሪያ ማከማቻ ጥቃት በስተጀርባ የእስራኤል እጅ በቀጥታ አለበት ሲሉ መግለጣቸው ይታወሳል ፖለቲከኞች ዛሬም በእስራኤል ሹማምንት ላይ ፈጽሞ እምነት እንደሌላቸውና ከአሜሪካ ጋር ተመሳጥረው ኢራንን ለመምታት እንደማይተኙ ደጋግመው ይናገራሉ በተለይም ደግሞ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እዚያው ኢየሩሳሌም ድረስ ተጉዘው ከሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሲወያዩ በኢራን ላይ ኃይላቸውን አጠናክረው በአንድ ግንባር መቆም እንዳለባቸው መግባባታቸው አይዘነጋም ኔታንያሁ በዚያን ከብሊንከን ጋር ውይይታቸው ብዙ የዓለም ህዝብ የኢራንን እውነተኛ ገጽታ አገላብጦ ኢራንን ከያዘችው ግብ የአቶሚክ ቦምብ ከመታጠቋ በፊት ብና መክናት ደስታው ያመዝናል ማለታቸውም ይታወቃል በዚያ የኔታንያሁና የብሊንከን አድማ ታዲያ የሩሲያና የኢራን ባለስልጣናት እኛም ማውቀናል ሲሉ ለከፋና የተቀናጀ በቀል ምላሽ መምከራቸውም ተገልጧል የኢራንና የሩሲያ መንግስታት ከአንድነታቸው አንጻር ቀድሞ በኢራን የሚመረቱትን የኢራን የሷልባይ ጦር አውሮፕላኖች ማምረቻ ፋብሪካዎቹን በሩሲያ ምድር ለማድረግና በዚያ ለማምረት ከመግባባት ላይ መድረሳቸው ታውቋል ይህ የሆነበት ዋናው ምክንያት ደግሞ የአሜሪካና የእስራኤል ኃይሎች ባሻቸው ጊዜ ተነስተው በኢራን የጦር መሳሪያ ማምረቻዎችና ማከማቻ ስፍራዎች ላይ የሚሰነዝሩትን ጥቃት አደጋውን ለመቀነስና ወዲህም ሩሲያን የኢራኖቹን ድሮኖች ማምረቻ ፋብሪካ የሩሲያ ምድር ታታርስታን ለመትከል መሆኑን የወልስትሪት ጆርናል ዘገባ ያትታል በዚያም መሰረት የኢራን የጦር መሳሪያ በተለይም አልባ ጦር አውሮፕላን ስራ ጠበብቶችና ጋምቱ የሀገሪቱ ባለስልጣናትን የያዘ የልኡካን ቡድን ባለፈው የአውሮፓውያኑ። ጥሩወር በመባቻ ላይ ወደ ሩሲያ መጓዙ ይታወቃል የዚያን የኢራን ከፍተኛ የልዑካን ቡድን እየመሩ በሩሲያ የአየል ቡጋ ከተማ ጥር 5223 ጉብኝት ያደረጉት ብርጌዲየር ጀነራል አብዱላህ መህረቢና ጋሳም ዳቫንዲያ ናቸው የኢራን ባለስልጣናት ከሩሲያ ቻዎቻቸው ጋር ሆነው ለኢራን የሰዋልባይ ጦር አውሮፕላኖች ማምረቻ የሚሆነውን የፋብሪካ መገንቢያ ባዶና የተለጠጠ ስፍራ መርጠው ሩሲያም ወደ ፋብሪካው ግንባታ መግባቷን የተነገረው እነዚያ ሁለቱ የኢራን የልዑካን ቡድን የመሩት አካላት መህረቢ የኢራን አብዮታዊ ዘብ ኃይል የአየር ምድብ ተመራማሪና የጂሃድ ድርጅት መሪ ሲሆኑ ዳማቫንዲያን ደግሞ የኢራን ቁድስ ጦር ኃይል የአየር ምድብ ከፍተኛ ጠበብት ናቸው አሜሪካ ታዲያ እነዚያን ሁለቱን ሰዎች እንኳንም አየው ለየኋቸው ቤረግጣለች ነው የሚባለው ከዚያም በኋላ አሜሪካ የእሳት መረቧን ልታጠምድባቸው ጥርሷን ነክሳ አይታቸዋለች ነው የተባለው የምዕራባያኑ መነገስታት በኢራንና በሩሲያ ግንኙነት መጠናከር ዙሪያ ቆሽታቸው አድሯል የሶስቱ የአውሮፓ ሀገራት ኢዩ ሶስት ና የአሜሪካ ባለስልጣናት ዛሬም ባወጡት መግለጫቸው ኢራን የዩራኒየም የማበል ግብሯን አስፋፍታ መቀጠሏን ገልጠው ዳግም አስጠንቅቀዋታል እኛ ኢዩ ሶስት በመባል የሚታወቁት የአውሮፓዎቹ አያላን ፈረንሳይ ጀርመንና እንግሊዝ ከአሜሪካ ጋር ባንዳብረው ኢራን በኒውክለር ጦር መሳሪያ ማብላያዎቿ ላይ ለውጥ ማድረጓን ይገልጣሉ የአራቱ ሀገራት መንግስታት እንደ ምስክር የሚጠቅሱት ደግሞ የዓለም አቀፉ የአቶሚካኤል ተቆጣጣሪ ተቋም ያወጣውን መረጃ ነው ኢራንን በኒውክለር ፕሮግራሟ ጉዳይ ላይ ጥምድ አድርገው ቢይዟትም ታዲያ ሳይደግ ሳይጣላ ምን ሆኖ የሩሲያና የቻይና መንግስታት ኢራንን እረሰ ያበጀሽ ነው የሚሏት ጉዳዩ የጠላት የጠላት የኔ ነውና ነው የኢራን ባለስልጣናት እኛ የምዕራባያኑ መንግስታት ያወጡት መግለጫና ማስጠንቀቂያ በተለይም በፎርዶው የኒኩለር ጣቢያ ኢራን በሰፊው ለኒኩለር ቦምብ መጠናቀቅ ስራ ተቃርባለች ስትል አሜሪካ ያወጣቸውን ሪፖርት ኢራን ዘለላ እውነት የሌለበት ስትል ውድቅ ማድረጓን በውጭ ጉዳይ ሚኒስትር መስሪያ ቤቷ በኩል አስታውቃለች አሜሪካ አጋር አባሮቿን ከየትኛውም ክፍል እያስተባበረች ከሩሲያ ጋር ወደ ሙሉ ጦርነት ለመግባት ስለመሰናዳቷ የሪያል ክሊር ዲፌንስ ዘገባ ትታል ሁለቱ የዓለም ሀያላን መንግስታት ሩሲያና አሜሪካ በዩክሬን ጉዳይ የጃዙር አሊያም የውክልና ጦርነታቸውን ገብተው ይተጋተጋሉ ድፍንአመቱን ሊደፍን 17 ሰባት ቀናት ብቻ ናቸው የቀሩት ሩሲያና ዩክሬን የገቡበት ጦርነት ከዚያም ውጪ ሁለቱ ሩሲያና አሜሪካ በኢራን ጉዳይ ክፉኛ ተፋጠው እሳቱን እያራገቡት ነው ሁለቱም ግን ወደ ሙሉ ጦርነት ለመግባት የውሻን ጥርስ ባጥንት በሚለው ስሌታቸው እያዩት ነው በጥቅልም አሩሲያና አሜሪካ እባብ ለእባብ ይታይ ካብለ ካብናቸው ይሏቸዋል ትንታኔ ዘገባውን ስናዘጋጅ በባቢነት ሀሬት ዝን ኢየሩሳሌም ፓውስትን ኒውስፊድንና ጎሪሴቭ ፕሬስን ተጠቅመናል